ትላንት ማምሻውንና ዛሬ ጠዋት ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል የበደሌ ከተማና አካባቢዋ ነዋሪዎች ዞን የመሆን ጥያቄ ምላሽ አገኘ ለጠቅላይ ሚኒስትሩ መግለጫ መድረክና መእያድ ምላሽ ሰጡ የንቅሳት ቀለሞች ለካንሰር ያጋልጣሉ ሲሉ ተመራማሪዎች ተናገሩ በጋቦን ሁሉም ወገን ከየትኛውም የብጥብጥ ተግባር እንዲቆጠብ የአውሮፓ ህብረት አሳሰበ የሚሉትንና ሌሎች የቴክኖሎጂ ወሬዎችን በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል በቅድሚያ የበደሌ ከተማና አካባቢዋ ያሉ ወረዳዎች ዞን ለመሆን ላቀረቡት ጥያቄ የኦሮሚያ ክልል መንግስት ምላሽ መስጠቱ ተነግሯል በዚህም ህብረተሰቡ ባቀረበው ጥያቄ መሰረት አካባቢው የቡኖ በደሌ ዞን ተብሎ እንዲጠራ መወሰኑን የክልሉ መንግስት አስታውቋል ይህን በማስመልከት በተካሄደው ስነ ስርዓት ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ሙክታር ከድር መንግስት ከህዝቡ ለሚነሱ ጥያቄዎች ምላሽ እየሰጠ ይገኛል ብለዋል እንደ ኤፍቢሲ ዘገባ ህብረተሰቡ እያነሳ ከነበረው ጥያቄ ውስጥ አንዱ የሆነው የዞን የወረዳና የቀበሌ አስተዳደሮችን በቅርበት ማግኘት እንፈልጋለን የሚለው አንዱ ነው ያሉት ርዕሰ መስተዳድሩ ለዚህም ምላሽ መስጠት መጀመሩን አስታውቀዋል የክልሉ መንግስት ወደፊትም ከህብረተሰቡ ሰቡ ለሚነሱ የመልካም አስተዳደርና ሌሎች ጥያቄዎች ትኩረት በመስጠት ደረጃ በደረጃ እየፈታ ይሄዳል ሲሉም ተናግረዋል አቶ ሙክታር አያይዘውም የዞኑ ነዋሪዎች የሰላም አምባሳደሮች ናቸው ያሉ ሲሆን አሁንም የየአካባቢያቸውን ሰላም የማስጠበቁን ሥራ አጠናክረው እንዲቀጥሉ ጥሪ አቅርበዋል የአካባቢው ነዋሪዎች ዞን የመሆን ጥያቄ ምላሽ ማግኘቱን ተከትሎ ደስታቸውን ከ የሚኖሩበት አካባቢ እስከ በደሌ ከተማ ሰልፍ በማውጣት መግለጻቸውን ከክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል ይላል የኤፍቢሲ ዘገባ ለጠቅላይ ሚኒስትሩ መግለጫ መድረክና መኢአድ ምላይ ሰጡ ሲል ቪኦኤ ዘግቧል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከትናንት በስቲያ በሰጡት መግለጫ ያስተላለፉትን መልእክት የሚያዩት በአገሪቱ ላይ የአስቸኳይ ጊዜ ሁኔታ የማወጅ ያህል አድርጎ መሆኑን የኢትዮጵያ ፌዴራላዊ ዲሞክራሲያዊ መድረክ የወቅቱ ሊቀመንበር ፕሮፌሰር በየነ ጴጥሮስ ለቪኦኤ ገልጸዋል በሌላ በኩል ደግሞ ከኢያዴግ አንዳችም የተ የተሻለ ለውጥ እንደማይጠብቁና ተስፋ መቁረጣቸውን የመላው ኢትዮጵያ አንድነት ድርጅት ዋና ጸሐፊ አቶ አዳነ ጥላሁን ተናግረዋል ችግሩን ፓርቲው በግልጽነት መገምገሙንና የመንግስታዊ ስልጣንን ምንነት በመገንዘብ ላይ ያለውን አቋም ማስተካከል ለወደፊቱ ጉዞ እድል እንደሚከፍት መግባባት ላይ መድረሱን ቢገልጹም የመድረክና የመያድ መሪዎች ግን ኢህአዴግ ራሱን በተደጋጋሚ መገምገሙንና አሁን ማድረግ ያለበት ህዝብ ህዝቡን ለመተማመኛ ድምጽ መጥራትና አዲስ ምርጫ ማካሄድ መሆኑን መክረዋል መሪዎቹ ሥርዓቱ ተበላሽቷል የሚሉባቸውን ምክንያቶች ዘርዝረዋል የጠቅላይ ሚኒስትር ኃይለማርያም የትናንት በስቲያ ንግግር የአስቸኳይ ጊዜ አዋጅ መደንገግ ነው ብለዋል የመድረክ ሊቀመንበር ፕሮፌሰር በየነ ጴጥሮስ የወልቃይት የአማራ ማንነት ጥያቄ ኮሚቴ ዋና ጸሐፊና የህዝብ ግንኙነት ኃላፊው አቶ ተሻገር ወልደ ሚካኤል ጠቅላይ ሚኒስትሩ በወልቃይት ጉዳይ ላይ እርስ በራሱ የሚጋጭ ንግግር ነው ያደረጉት ብለዋል ኮሚቴው የሄደባቸውንም መንገዶችም ዘርዝረዋል ሲል የዘገበው ቪኦኤ ነው ከሀገራችን ወቅታዊ ጉዳዮች ወጣ ስንል የንቅሳት ቀለሞች ለካንሰር ያጋልጣሉ ሲሉ ተመራማሪዎች ተናገሩ የሚለውን እናገኛለን ሰውነትን ለማስዋብ በማሰብ የሚደረግ የሰውነት ላይ ንቅሳት በርካታ ችግሮችን እንደሚያስከትል ተመራማሪዎች እየተናገሩ ነው በተለይም ደግሞ ለንቅሳቱ ማድመቂያና ማሳመሪያ የሚሆኑት ቀለሞች ከቆዳ ላይ ጀምሮ ጠንከር ያለ የጤና እክል እንደሚያስከትሉም ነው የሚናገሩት ለአመታት የተደረጉ ጥናቶችን ተንተርሰው ባወጡት መረጃም። የንቅሳቱ ማዋጃ ቀለም የሚዘጋጅባቸው ውህዶች ለካንሰር ተጋላጭነት የሚዳርጉ መሆናቸውንም ጠቅሰዋል እንደ እነርሱ ገለጻ ንቅሳቱን ማቅለሚያ የሚዘጋጁባቸው ውህዶች ካንሰር አምጪና አደገኛ ናቸው በአሜሪካና በአውሮፓ ተላላቅ የትምህርትና የጤና ተቋማት የተደረጉ ምርምርና ጥናቶች ለንቅሳት የሚውሉት ቀለሞች ካንሰር አምጪ መሆናቸውን ያሳያሉ ነው ያሉት እነዚህ ውህዶች ተዋህደው ቆዳ ላይ ካረፉ በኋላ በደም በደምና በኩላሊት በኩል ወደ ውስጥ ዘልቀው በመግባት የካንሰርን ህዋስ እንደሚያስፋፉም ነው የገለጹት ሲል የዘገበው ማይ ሴንትራል ሄልዝ ዶት ነው ወደ አህጉራዊ ወሬዎች መለስ ስንል በጋቦን ሁሉም ወገን ከየትኛውም የብጥብጥ ተግባር እንዲቆጠብ የአውሮፓ ህብረት አሳሰበ ይለናል ቢቢሲ በአገሪቱ የተደረገውን ፕሬዝዳንታዊ ምርጫ ተከትሎ ብጥብጥ ተቀስቅሷል በፕሬዝደንታዊ ምርጫው ፕሬዝደንት አሊ ቦንጎ ተቀናቃኛቸውን የቀድሞ የአፍሪካ ህብረት ኮሚሽን ሊቀመንበር የነበሩት ጂንፒንግን እጅግ ጠባብ በሆነ ውጤት ማሸነፋቸው ተገልጿል የምርጫውን ውጤት እንደማይ እንዳይቀበሉት የገለጹት ጂንፒንግ በሁሉም የምርጫ ጣቢያዎች ውጤት እንዲለጠፍ ጠይቀዋል ከትናንት ጀምሮ የፒንግ ደጋፊዎች አደባባይ በመውጣት ሁከት ቀስቅሰዋል ትላንት ቢቢሲ እንደዘገበው ደግሞ የፒንግ ፓርቲ ዋና ጽፈት ቤት በሄሊኮፕተር ጥቃት ተፈጽሞበታል የመንግስት ቃል አቀባይ በፓርቲው ጽፈት ቤት ትናንት በፓርላማ ህንፃ ላይ እሳት የለቀቁ ወንጀለኞች ተሸሽገዋል የሚል ምላይ ሰጥቷል የአውሮፓ ህብረት አገሪቱ ወደ ቀውስ እንዳትገባ ሁሉም ወገን ምንም አይነት የብጥብጥ ድርጊት ከመፈጸም እንዲቆጠብ አሳስቧል የመንግስታቱ ድርጅትም ሁሉም ወገን መረጋጋትን እንዲመርጥ ነው ያሳስበው። ወደ ቴክኖሎጂ ወሬዎቻችን ስንሻገር አሰር ስክሪኑ የሚታጠፍ ላፕቶፕን አስተዋወቀ ይልናል ፎስባይትስ ዶት ኮም ጉዙፉ የታይዋን ኮምፒውተር አምራች ኩባንያ አሰር በአይነቱ ለየት ያለ ላፕቶፕን አስተዋውቋል ተብሏል ኩባንያው በበርሊን በተካሄደ የዘርፉ ኮንፈረንስ ላይ ስክሪኑ የሚታጠፍ ላፕቶፕ መስራቱን ይፋ አድርጓል 21 ኤክስ የሚል መጠሪያ የተሰጠው ይህ ላፕቶፕ 21 ኢንች የስክሪን ስፋት ያለው ነው ተብሏል በቴሌቪዥንና በተንቀሳቃሽ ስልኮች የተጀመረው ተጣጣፊ ቴክኖሎጂ አሁን ደግሞ ወደ ላፕቶፑ ዞሯል በዘርፉ የመ መጀመሪያ የሆነው ላፕቶፕ እጅግ ዘመናዊ መሆኑንም ነው ኩባንያው የገለጸው 1080 ግራፊክ ካርድ ያለው ላፕቶፕ እጅግ ጥርት ያለ ምስል ለማየት እንደሚያስችልም ነው ኩባንያው የገለጸው ላፕቶፑ በስራ ላይ እያለ ምናልባት ሙቀት ቢያጋጥመው እንኳን አምስት ማቀዝቀዣዎች እንዳሉትም ተገልጿል እስከ 64 ጊጋባይት ውስጣዊ የመያዝ አቅም ያላቸው አራት ራሞች ሲኖሩት አራት ቴራባይት መጠን ያላቸው መረጃዎች ደግሞ ከፍላሽና መሰል ነገሮች መቀበልና መያዝ ይችላል ከፍተኛ አቅም ያለውና ከስካውኖቹ ላፕቶፕ ከፍ ያለ ፕሮሰሰር እንዳለውም የኩባንያው መግለጫ ያስረዳል ታዲያ ይህን ዘመናዊና ለየት ያለ ላፕቶፕ የግሉ ማድረግ የፈለገ አምስት ሺ አሜሪካ ዶላር መክፈል ግድ ይለዋል ተብሏል በተያያዘ ዜና ሳምሰንግ ታጣፊ አንድሮይድ ስማርት ስልክ እየሰራ ነው ተብሏል የደቡብ ኮሪያው የቴክኖሎጂ ቁሶች አምራች ሳምሰንግ ታጣፊ ስልኮችን ዳግም ወደ ገበያው ለመመለስ እየሰራ መሆኑ ተሰምቷል ከዚህ ቀደም ስለ ታጣፊ ስልኮች ሲነሳ የሞቶሮላ ታጣፊ ስልክ ቀዳሚውን ስፍራ የሚይዝ ሲሆን እንደ ኖኪያ እና ሳምሰንግ ያሉት ደግሞ ይከተላሉ ታዲያ አሁን ከሞባይል ገበያው የጠፋ ታጣፊ ስልክ ሳምሰንግ በስማርት ስልክ መልክ ዳግም ሊመልስ መሆኑ ነው ከኩባንያው አምልጠው የወጡ መረጃዎች የሚያመለክቱት ሳምሰንግ አዲስ እየሰራ ነው የተባለው አዲሱ ታጣፊ አንድሮይድ ስማርት ስልክ ጋላክሲ ፎልደር ቱ የሚል ስያሜ የተሰጠው ሲሆን ኳልኮም ፕሮሰሰር የሚጠቀምና የባትሪ አቅሙ 200 ሚሊ አምፔር ፐር ሃወር ነው ተብለል ታጣፊ አንድሮይድ ስማርት ስልኩ 38 ኢንች ዲስፕሌይ ስክሪን 8 ሜጋ ፒክስል የጀርባ ካሜራ እንዲሁም 5 ሜጋ የፊት ካሜራ የተገጠመለት ነው እንዲሁም 6.01 ማርሽማሎ አንድሮይድ ኦፕሬቲንግ ሲስተም የሚጠቀመው ስማርት ስልኩ 2 ጊጋባይት ራም እና 8 ጊጋባይት ሊሰፋ የሚችል የመረጃ መያዣ አለው የሳምሰንግ ታጣፊ አንድሮይድ ስማርት ስልክ መቼ ገበያ ላይ ይውላል በሚለው ዙሪያ የተባለ ነገር ባይኖርም የመሸጫ ዋጋው ይሆን ናል ተብሎ የተቆረጠ ዋጋ ግን ተሰምቷል ይህም ስማርት ስልኩ ለገበያ ሲቀርብ አንዱ ስልክ እስከ 250 የአሜሪካ ዶላር ሊሸጥ ይችላል ይለናል የዘገባው ምንጭ ዶት ኔት የዕለተ አርብ የማለዳ ወሬዎቻችን እኒ ነበሩ መልካም ቀን ይሁንላችሁ ሰላም አዳዲስ የድሬትዩ መረጃ ወደ እርስ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትለዋን በተን ይጫሉ እና የድሬትዩብ ደንበኛ የሆኑ মেল খামিজে